ሰላም ውድ የአድናቆት ዩቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ፓወርፖይንት ላይ እዚህ ጋር እየተመለከታችሁትን ያለውን በጣም በቀላሉ እንዴት መስራት እንደምችሉ አሳያችኋለሁ ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉ ትደግፋላችሁ፣ አዳዲስ ቪዲዮዎችም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን ያሳየኋችሁን በጣም በቀላሉ ለመስራት ምንድን ነው የምታደርጉት? መጀመሪያ ፓወርፖይንታችሁን ትከፍታላችሁ። እንደዚህ ምንም መስመር የሌለው እንትን ታዘጋጃላችሁ ማለት ነው። ምናልባት አሁን እናንተ ጋር ስትከፍቱት እንዲህ አይነት ነገር ሊሆን ይችላል፣ ወይም መስመር ያለው ሊሆን ይችላል። ስለዚህን ትቀይሩታላችሁ። ለመቀየር ምንድን ነው የምታደርጉት? እላው ላይ የመጣችሁ ይህንን ክሊክ አድርጋችሁ ዲሌት ማድረግ ይቻላል። ካልሆነ ደግሞ ከላይ ሌአውት የሚል አለላችሁ። ሌአውት ጋር ትመቱና ከስር ብላንክ የምትላለች ቺኗን ስታደርጓት እንደዚህ ልሙጥ ልክ ወይም ባዶ ታገኛላችሁ። እዚህ ላይ ነው የምንሰራው። ሁለቱም አሁን ልሙጥ ስለሆኑ አንደኛው ላይ መስራት እችላለሁ። እዚህ ላይ አብረን እንሰራለን። የመጀመሪያ ስራችሁ እዚች ጋር ትመጡና ኢንሰርት የምትላለች እዚች ላይ ሌፍት ክሊክን አንዴ ትነካላችሁ። በመቀጠል ሼፕ የሚል አለላችሁ እዚህ ጋር። እቺን ቀስቷን ስትነኩ ደግሞ ብዙ የሼፕ አይነቶች ይመጡላችኋል። ከእነዚህ ውስጥ አሁን እኛ የፈለግነው ሬክታንግል ስለሆነ ሬክታንግል ይላል ጽሑፉም እንደምታዩት፣ እሱ ላይ ክሊክ ታደርጋላችሁ። ከዛችን መስመሯን ጠርዟ ላይ ተጠብቁና ያዝ ታረጉና ሌፍት ክሊክን ጫና አርጋችሁ ይዛችሁ ሳትለቁ እንደዚህ መሳል ትጀምራላችሁ። እዚች ጠርዟ ጋር ስትመጡ ወይም ስትደርሱ ትቆማላችሁ ማለት ነው። እንደምታዩት አሁን ከለሩ እንደዚህ ሰማያዊ ነገር ነው። ደስ ያላችሁን ከለር መጠቀም ይቻላል። እኔ አሁን ጠቁር ያለ ስለፈለግኩኝ ሼፕ ፊል ሚል አለ እዚህ ጋር። ከዛ እዚህ ጋር ካሉት ውስጥ አሁን እችኛዋን ወይም ጥቁሯን ልምረጣት። ክሊክ ባደርግ ሙሉ በሙሉ ጥቁር ሆኗል። ዙሪያውን ደግሞ ጠርዝ ወይም መስመር ነገር እንዳይኖረው ሼፕ አውትላይን የምትለዋ ጋር ትመጡና ኖ አውትላይን የሚለውን ትነካላችሁ። ቀጣዩ ስራችሁ ደግሞ ቴክስት ማስገባት ነው። ቴክስት ለማስገባትም እዚች ጋር ኢንሰርት የምትላለች እሷን ትነካላችሁ። ከዛ በኋላ ብዙ እዚህ ጋር ከቴክስት ጋር የተያያዙ ነገሮች አሉ። አሁን በወርድ አርት ነው የምናስገባው። ስለዚህ ወርድ አርት የምትለዋ ጋር መታችሁ ቀስቷን ስነኩ ብዙ አይነት አማራጮች ይመጣሉ። ከእነዚህ ውስጥ ደስ ያላችሁን መጠቀም ይቻላል። ለምሳሌ ስለሆነ እኔ ይሄ የላኛውን ልምረጠው፣ ሬ የሚለው ማለት ነው። ክሊክ አደረኩበት። እንደምታዩት ቴክስቴን ሊቀበለኝ ዝግጁ ሆኗል ማለት ነው። ከዛ እዚህ ጋር ቴክስታችሁን ትጽፋላችሁ። እኔ ለሳምፕል ስለሆነ እንዳልኳቸውን ፒስ ብዬ ጻፍኩኝ። ከዛ ግን ሳይዙ በጣም ትንሽ ነው፣ አነስ ስላደርገው ይሄን ሙሉን ጫን ብዬ እንደዚህ ልምረጠው፣ ወይም ሁለት ጊዜ ክሊክ ክሊክ ስታደርጉ ይመረጥላችኋል። ከዛ ሆም የምትለዋ ጋር ትመለሳላችሁ። ከዛ ቁጥሩን እዚህ ጋር መታችሁ ከፍ ያሉ ቁጥሮችን እንደዚህ መስጠት ይቻላል። እያንዳንዱ በየመሃሉ ለምሳሌ 44 ብሎ 48 ነው። በየመሃሉ ያሉትን ቁጥሮች ለማየት ከፈለጋችሁ እና ያሳደጋችሁት ምን ያህል እንደሆነ በደንብ እንዲታያችሁ ግን እቺን ብትጠቀሙ የተሻለ ነው። ኤ ብላ ወደ ላይ የሚያመለክት ቀስት አላት። እሷ እንደዚህ ክሊክ ክሊክ እያደረጋችሁ ስትሄዱ እያሳደገላችሁ ይመጣል። እቺኛዋ ታሳንስላችኋለች በተቃራኒ። ስለዚህ እቺን ልንካት፣ እንደምታዩት ትልቅ ሆኗል። ሌፍት ክሊክን ጫን ብዬ አሁንም ወደ መሀል አካባቢ ላርገውና የተወሰነ ልጨምሮ አሁንም ቦታውን ሙልት እንዲያደርግልኝ ትንሽ በስቷል። አንድ ልቀንሰው፣ አሁን በቂ ነው ማለት ነው። ፎንቱም አሁን ካሊቤሪ ላይ ነው ያለው። መቀየር ከፈለጋችሁ አሁንም ይሄን ትመርጡታላችሁ። ከዛ ሻል ያለ ፎንት ወይም ጎላ ያለ ነገር ካላችሁ መምረጥ ይቻላል ማለት ነው። ለምሳሌ ይሄ አሪፍ ነው ብዬ አስቤያለሁ፣ ኤሪያል ብላክ የሚለው ይሄን ልምረጠው። ሳይዟን ግን ትንሽ አሁን መቀነስ ሊኖርብኝ ነው። እንደዚህ ቀነስ አረጋታለሁ። ከዛ ይህንንም እንደዚች መሀል ነገር አስቀምጠዋለሁ ማለት ነው። ይህን ካደረጋችሁ በኋላ እዚህ ሬክታንግላችሁ ላይ ሌፍት ክሊክን አንዴ ስትነኩ ይመረጣል። ከኪቦርድ ላይ ከዛ ሺፍትን ጫን ብላችሁ ትይዙና ቴክስቱ ላይ መታችሁ ክሊክ ስታደረጉ ሁለቱን አንድ ላይ ይመርጥላችኋል። ሁለቱ ከተመረጠላችሁ ከዛ ምንድነው የምታደርጉት? ሼፕ ፎርማት የሚል አለ እዚህ ጋር ትመጣላችሁ። በመቀጠል መርጅ ሼፕ የሚል አለላችሁ እዚህ ጋር። እቺ ቀስቷን ስትነኩ ከዛ ብዙ አይነት ምርጫ አለን። ኮምባይን የሚለውን ትነካላችሁ ማለት ነው። ሁለቱን አንድ ለማድረግ ነው። ኮምባይን አደረግኩት። አሁን አንድ ሆነዋል ማለት ነው ሁለቱ። ይህን ካደረጋችሁ በኋላ የምትፈልጉትን ቪዲዮ ወይም ፎቶ ማስገባት ነው። እኛውን ቪዲዮን የፈለግነው እሱን ለማስገባት በጣም ብዙ አይነት አማራጭ አለ። አንደኛው ኢንሰርት ትላላችሁ። በመቀጠል ቪዲዮ የሚል አለ እዚህ ጋር። እቺ ቀስቷን ስትነኩ ምርጫዎች አሉ። ዚስ ዲቫይስ ከሆነ አውርዳችሁ ያስቀምጣችሁት ከኮምፒውተራችሁ ላይ ነው የምትወስዱት። ስቶክ ቪዲዮ እና ኦንላይን ቪዲዮ ደግሞ ሰርች አድርጋችሁ የምታመጧቸው ናቸው ማለት ነው። እኔ አሁን አውርጄ ያስቀመጥኩት ስላለ እሱን ልጠቀም። ዚስ ዲቫይስ የሚለውን ልንካው።
ከዛ በቀጥታ የምታዩት ነው ማለት ነው። እዚጋ ያለው ቪዲዮ ነው። እንዴት እንዳወረድኩት ማወቅ ከፈለጋችሁ ላሳያችሁ። ፒክሰልስ ሊሆን ይችላል። ብዙ አይነት ፍሪ የሆኑ ማውረጃዎች አሉ። ለምሳሌ እኔ እንዳልኳችሁ ፒክሰልስ ላይ ነው ማወርደው። ስለዚህ እዚህ ጋር እመጣና ለምሳሌ ኔቸር ወይም ሞተር ፋል ፈሰስ የሚል ነገር ነው የፈለግኩት ብያችኋለሁ። ይህንን ሰርች አደርጋለሁ ወይም እጽፍለታለሁ። ከዛ የፈለግኩት ቪዲዮ ስለሆነ ቪዲዮ የሚለውን ነካዋለሁ። ከዛ ከዚህ ጋር የተመቻችሁን ማውረድ ነው። እኔ አሁን ያወረድኩት እችኛዋን ነው ማለት ነው። ስለዚህ ቀጥታ አሁን ወደዚህ አምጥቶኛል። እዚህ ጋር እንደምታዩት እቺ ነች። ክሊክ አርጋት። ከዛ እዚች ጋር መጥቼ ኢንሰርት ለዋለሁ። ኢንሰርት ስለው በዚህ መልክ ገብቷል ማለት ነው። ነገር ግን ከላይ ነው ያለው። እኔ የፈለግኩት ግን ከውስጥ እንዲሄድልኝ ነው። ስለዚህ እዚቹ ጋር መታችሁ ከላይ ሴንድ ባክዋርድ ማለት ይቻላል። ካልሆነ ደግሞ እዚሁ ላይ ትመጡና ራይት ክሊክ ትነካላችሁ። በመቀጠል ሴንድ ቱ ባክ ስትሉት ወደኋላ ይልከዋል። ልንከው አሁን እንደምታዩት በቀጥታ ወደ ኋላ ልኮታል ማለት ነው። እንደ አማራጭ ግን እናንተ ፎቶ ወይም ቪዲዮ ከሌላ ቦታ ማውረድ ካልፈልጋችሁ ደግሞ ኢንሰርት ጋር ትመጣላችሁ። አሁንም ከዛ ዝቹ ጋር የምትመጡት ቪዲዮ ከስር ስቶክ ቪዲዮስ ምትላለች። ስለዚህ ስቶክ የምትለዋን ትነካላችሁ። ከዛ እንደምታዩት በተለያየ ካታጎሪ በጣም ብዙ አይነት አማራጮች ይመጡላችኋል ማለት ነው። ከውሃ ጋር የተያዘ ነገር ከፈልጋችሁ መጽሐፍ ነው እናንተ እንደምትፈልጉት እያደረጋችሁ ማለት ነው። ለምሳሌ ወተር አልኩት። እዚህ ጋር የምትመለከቷቸው አሉ። ከላይም ያለው ቪዲዮ የሚለው ላይ ነው ማለት ነው። ኢሜጅ ከፈለጋችሁ ኢሜጅ ትላላችሁ። አሁን ግን ቪዲዮን የፈለግ ነው። ከዛ የምትፈልጉት ላይ ክሊክ ታደርጉና ኢንሰርት ማለት ነው። ለምሳሌ ይህን ከፈለግኩት እንደዚህ ክሊክ አደርጋለሁ። ከዛ እዚች ጋር መጥቼ ኢንሰርት ብዬ አስገባዋለሁ ማለት ነው። ለምሳሌ ይኛውን እዚች ጋር አዲስ እንትን ላይ ልናየው እንችላለን። እዚህ ጋር ላስገባውና ላሳያችሁ። ይሄኛውን ነበር የፈለግኩት ክሊክ አደረግኩኝ። ከዛ እዚች ጋር መጥቼ ኢንሰርት ለዋለሁ። ዳውንሎድ እያደረገው ነው። ኢንተርኔት ኮኔክሽን ይጠይቃል። ከዛ በቀጥታ የምትፈልጉት ፎቶ ወይም ቪዲዮ ይገባላችኋል ማለት ነው። እንደምታዩት በቀጥታ እዚህ ጋር አግኝቼዋለሁ። ከዛ በኋላ ቴክስታችሁን እዚህ እያስገባችሁ መስራት ይቻላል። ሶስተኛው አማራጫችሁ ደግሞ ምንድን ነው? ቪዲዮ የምትለዋ ጋር ትሄዳላችሁ። ከዛ ኦንላይን ቪዲዮ ብላችሁ መግባት ይቻላል ማለት ነው። ከዛ እዚህ ጋር የፎቶውን ወይም የቪዲዮውን አድራሻ እንድታስገቡ ይጠይቃችኋል። ሊንኩን ኮፒ ያደረጋችሁት ካለ እዚህ ጋር ፔስት አድርጋችሁ መፈለግ ትችላላችሁ ማለት ነው። ለስራ ግን የሚቀላችሁ ሁለቱም ብትጠቀሙ ነው ማለት ነው። አንደኛ ዚስ ዲቫይስ፣ ሁለት ደግሞ ስቶክ ቪዲዮን ብላችሁ ማየት ይቻላል። እኔ አሁን በዚህ ዲቫይስ አስገብቻለሁ። ስለዚህ ከዚህ በኋላ ያለውን ቀጥለን እናያለን። ከዛ ይህን ካደረጋችሁ በኋላ ምንድነው የምታደርጉት? ፕሌይባክ የሚል አለላችሁ ከላይ እንዴት ይጫወት ነው። ስለዚህ ፕሌይባክ የምትለዋን ትነኩና ስታርት የምትለዋን ችኛዋን ኢን ክሊክ ስኩዌንስ የምትለዋን ቀስቷን ትነኩና አውቶማቲካል የሚለው ላይ ታደርጉታላችሁ። ይሄን ደግሞ ሉፕ ታደርጉታላችሁ ወይም ሉፕ አንቲል ስቶፕ የሚል አለላችሁ። ስለዚህ እዚች ላይ መታችሁ ክሊክ ነው የምታደርጉት፣ ይህን መረጣችሁ ማለት ነው። አሁን የሰራነውን ስራ ስላይድ ሾ ላይ አድርገን መመልከት እንችላለን። ስለዚህ ከላይ ስላይድ ሾ የምትላለች እቺን ልካት፣ በመቀጠል ፍሮም ቢግኒንግ ወይም ከመጀመሪያው ጀምረ አሳየ ልበለው። እንደምታዩት አሁን እንደዚህ አይነት በጣም የሚያምር እንትን በጣም በቀላሉ መስራት ችለናል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ እና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህም ቪዲዮ ላይክ በማድረግ እንደዚሁም ኮመንት ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ጥያቄም ካላችሁ አያይዛችሁ ማስቀመጥ ትችላላችሁ። አመሰግናለሁ። በጣም ቻው።